Belgian government is not being held accountable for the innocent civilians they killed. Over 500,000 civilians have died due to mass starvation, due to massacres, due to weaponized famine, due to drone attacks. በተለያዩ የዓለም ሀገራት የሚኖሩ ዳያስፖራ የትግራይ ተወላጆች ሁለት ዓመት ሊሞላው ቀናት የቀረው የትግራይ ጄኖሳይድ ጦርነት ዓለም እንዲያውቀው እንዲረዳውና መፍትሄ እንዲያበጅለት ለማድረግ ደከመኝ ሰለቸኝ ሳይሉ በኤምባሲዎችና በየአደባባዩ በመገኘት የተቃውሞ ድምጻቸውን አሰምተዋል እያሰሙም ይገኛሉ። አሁንም በአውስትራሊያ ዋና ከተማ ካኒቤራ የሚኖሩ የትግራይ ተወላጅ ዳያስፖራ ታላቅ የተቃውሞ ሰልፍ አካሂደዋል። በሰልፉ ላይ የካኒቤራና ከተለያዩ የአውስትራሊያ ግዛቶች የተውጣጡ የትግራይ ተወላጆች በአካሄዱ ደማቅ የተቃውሞ ሰልፍ በትግራይ ህዝብ ላይ የቀጠለ ባለው ጄኖሳይድ ጦርነት ጆን ያስገባች የተባበሩት አረብ ኤምሬት ለፋሽስቱ አብይ ቡድን የምታደርገውን ድጋፍ እንድታቆም በሰልፉ ጠይቀዋል። ሀገሪቷ የፓርላማ መቀመጫ ተነስቶ ዩናይትድ አረብ ኤምሬት ኤምባሲ ድረስ አካትቶ ተካሄደው ትልቅ የተቃውሞ ሰልፍ በተለይም በትግራይ ጉዳይ ላይ የአውስትራሊያ መንግስት ዝምታን መመረጡ አጥብቀው ኮንነውታል። በተመሳሳይም ሄድሮን የሚል ሲያሜ የተሰጠው በለንደን የሚገኘው ትልቁ የአየር ማረፊያ በዓለም አቀፍ ደረጃ ትላልቅ በረራዎችና ብዙ ተጓዦችን በማስተናገድ ቀዳሚ ተጠቃሽ ነው። በታላቋ ብርታኒያ የሚኖሩ የትግራይ ተወላጆች ዳያስፖራ ሄድሮን የአየር ማረፊያ ላይ ተገኝተው አረብ ኤምሬት የሚገለገልበት አየር ማረፊያ ላይ በመገኘት የተቃውሞ ድምጻቸውን በማሰማት ታሪክ ሰርተዋል። የዩናይትድ አረብ ኤምሬት መንግስት ለፋሽስቱ አብይ ቀንደኛ ደጋፊ እንደሆነና የአረብ ኤምሬት አየር መንገድ በትግራይ ጄኖሳይድ እየተሳተፈ በመሆኑ መንገደኞች የአረብ ኤምሬት አየር መንገድ እንዳይጠቀሙ ጥሪያቸውን አቅርበዋል።